ጤና የስጥልን ይህ ርዮት ነው የርዮት መረጃዎችን ልናሰማችሁ በተለመደው ሰዓታችን ተገኝተናል ከተለያዩ ምንጮች ያገኘናቸውን መረጃዎች በዝርዝር ወደ እናንተ ከማድረሳችን በፊት ዋና ዋና ረዕሰ ጉዳዮችን እንንገራችሁ በትግራይ ስለሚካሄደው ምርጫና ያለው ወቅታዊ የፖለቲካ ምህዳር የሚመለከት መረጃችን ይነግራቸዋል። ኢሰመኮ መንግስት በአማራ ክልል የወሰድኩት ነው ስላለው የህግ ማስከበር ዘመቻ እርምጃን አጽድቋል ሆኖም አፈጻጸሙ ተተችቷል በዝርዝር ይዘኗል። የጀርመኑ መራሄ መንግስት አዴ ሰበባ ገብቷል የብልጽግናው አገዛዝ መራሄ መንግስቱ ቦሊ አየር ማረፊያ ሲገቡ በሚኒስትር ዴታ አቀባበል እንዲደረግላቸው አድርጓል አገዛዙ የአቀባበል ፕሮቶኮልን እንችላ ሲል ይህ የመጀመሪያው አይደለም መረጃችን የመራሄ መንግስቱ የጉብኝት ዓላማ ይነግራችኋል መንግስት በኢትዮጵያ ያሉት ክልሎች የሚታረስ መሬታቸው በሲዳማነት ምክንያት ሙሉ ለሙሉ ከጥቅም ውጭ መሆኑን አሳውቋል በዝርዝር የምንነግራችውናል እነዚህንና ሌሎች መረጃዎቻችንን እያደመጣችሁ አብራችሁን ቆዩም ባይቶና በትግራይ የፖለቲካ ምህዳር ተቀይረዋል አለ ፓርቲው የተቋቋሙ ጊዜያዊ አስተዳደር ከህወሀት እጅ ውጭ ነው ብሏል በትግራይ በተቋቋሙ ጊዜያዊ አስተዳደር ውስጥ የተካተተው የባይቶና ትግራይ ፓርቲ ፕሬዚዳንት ጸጋ ዛብ በትግራይ ሙሉ በሙሉ የፖለቲካ ምህዳሩ ተቀይረዋል የሚል እምነት ፓርቲያቸው እንዳለው አስታውቋል ይህ ማለት አሁን ትግራይ ውስጥ ከብዝሃ ፓርቲ ስርዓት ከዲሞክራሲ ሂደት ውጭ ልክ እንደ ድሮ በአንድ ፓርቲ ስርዓት በአምባገንነት መቀጠል አያስችልም ያ ምህዳር የለም ተነዋል ብለውኛል ብሎ ስ ስታንዳርድ ዘግቧል የህወሓት ፓርቲ ትግራይን ለሰላ0ና ከዚያ በላይ አመታት የራሱ ንብረት አድርጓት ነው የኖረው ያሉት ጸጋ ዛብ ፓርቲው ከኔ ማዕቀፍ ውጭ ሌላ ያስፈልግም በሚል ክልሉን አፍኖ ይመራ ነበር በዚህ ወቅት ግን ያሳለፍናቸውና የመጣንበት መንገድ የፖለቲካ ምህዳሩን ለማስፋት አስገዳጅ ሁነቶች ናቸው ብሏል ይላል ዘገባው ፓርቲው በተጨማሪም ምህዳሩን የሚያስገድደው ደግሞ በፕሪቶሪያው ስምምነት መሰረት የተቋቋመው ጊዜያዊ አስተዳደሩ በተግባር ከህወሀት እጅ መውጣት ነው ሲል ይገልጻሉ ይህም የሆነው ህወ ት ሳይሆን ተገዶ በጊዜያዊ አስተዳደሩ ላይ ስልጣን ማጋራቱን ጠቅሰው ከተጠቀምንበት እድሉ ተፈጥሯል ብለዋል ይህ በእንዲህ እያለ በትግራይ ያለው ፖለቲካ ቅርጽ አልባ ነው ተባለ በትግራይ የፖለቲካ ምህዳሩ በትክክልና በእርግጠኝነት ይሰፋል ብሎ ለመናገር የሚያስችል ሁኔታ የለም ይህም ሁሉም መተፎካካሪ ፖለቲካ ፓርቲዎች በጊዜያዊ አስተዳደሩ አለመሳተፋቸው ማሳያ ነው ተብሏል ሁሉም የትግራይ ተፎካካሪ ፓርቲዎች በጊዜያዊ አስተዳደሩ የተሰጣቸውን ቦታ ተቀብለው ገብተው ቢሆን የፖለቲካ ምህዳሩን ላይመለስ እንዲሰፋ ያደርገው ነበር ብቻ ሳይሆን ወደ ብዝሃ ፓርቲ ለማምራትና ወደ አህዳዊ ፓርቲ ላለመመለስ የሚኖሩ ከፍተኛ ነበር ሲሉ የክልሉ አስቴት ሰጪዎች ገልጿል ሆኖም በትግራይ ያለው የፖለቲካ ችግር የምህዳር ማስፋት ብቻ ሳይሆን ክልሉን ለበርካታ አመታት ሲያስተዳደር የነበረው ህወሀትም ሆነ ተፎካካሪ ፖለቲካ ፓርቲዎቹ በክልሉ እያራመዱት ያለው ፖለቲካ ቅርጻል በሆኗል ሲሉ ፖለቲከኞቹ ተችቷል ግለሰቦች የሚዘውሩት የፖለቲካ ፓርቲዎች እየፈለጉ ነው የራሳቸው የሆነ አጀንዳ መያዝ ያልቻሉ ከክልሉ ውጭ ያሉ ፓርቲዎች አጀንዳ ማስፈጸም ላይ ያተኮሩ ብቻ ሆነዋልም ብሏል በፓርቲዎቹ ውስጥም የፖለቲካ ሹኮች ብቻና ክፍፍል እየበዛ መምጣቱንና በራሳቸው ፍላጎት አቋም ኖሯቸው እየተንቀሳቀሱ አይደለም ማለታቸውን ተዘግቧል። ምርጫ ቦርድ በትግራይ እስካሁን ምንም አይነት እንቅስቃሴ አላደረገም ተብሎ ተተቸ በትግራይ ያለው የብሔራዊ ምርጫ ቦርድ መዋቅር መፍረስና የፈረሰውን ለመገንባት ምንም እንቅስቃሴ አለመኖሩ የክልሉን ቀጣይ ጉዞ ያስተጓጉላል ተብሏል ይህም ጊዜያዊ አስተዳደሩ የተሰጠው ከስድስት እስከ አንድ አመት ጊዜ ገደብ እንዲራዘም ና በአግባቡ የሽግግር መንግስቱ እንዳይከናወን ያደርጋል የሚል ስጋት ተፈጥሯል የኢትዮጵያ ምርጫ ቦርድ እስካሁን ምንም አይነት እንቅስቃሴ እያከናወነ አለመሆኑና በየወረዳውና ዞን ቢሮዎች ተከፍቶ በሰው ኃይል ተጠናክሮ የመራጮች ምዝገባ ተደርጎ ምርጫውን ለሚያሸንፍ አካል ስልጣን ማስረከብ በአንድ አመት ጊዜ ውስጥ መከናውን ይችላል የሚል እምነት እንደሌላቸው ለክልሉ ፖለቲካ ቅርበት ያላቸው ሰዎች ተናግሯል በተለይም ደግሞ ያሉት የፖለቲካ ጥያቄዎች የተፈተው ዲሞክራሲያዊና ፍትሐዊ ምርጫ ይካሄዳል የሚል እምነት የለንም ያሉት አስቴ ሰጪዎቹ ሁኔታውን ማመቻቸት በአንድ አመት ጊዜ ውስጥ የሚቻል አይመስለንም ሲሉ ስጋታቸውን ገልጿል የጊዜያዊ አስተዳደሩ ዋነኛ ስራ ምርጫውን ማመቻቸት መሆኑንና ምርጫ ቦርድ በትግራይ ምርጫ ለማድረግ ከሚያስፈልገው ጊዜ የፖለቲካ ፓርቲዎቹ በደንብ ተደራጅተው ያላቸውን የህግ ክፍተት አሟልተው ለምርጫው ዝግጁ የሚሆኑበት ሁኔታ መፍጠር ያስፈልጋል ሆኖም እስካሁን ምንም አይነት እንቅስቃሴ አለመጀመሩ አለመጀመሩና በክልሉ ምርጫ ለማካሄድ አንድ አመት በቂ እንዳይሆን አድርጎታል ብሏል ሆኖም ለምርጫ የሚወዳደሩ ፓርቲዎች ዝግጅታቸው በወቅቱ ማጠናቀቅ ከቻሉ አንድ አመት ለልማትና መልሶ መገንባት አጭር ሊሆን ይችላል ምርጫ ለማካሄድ ግን ከታሰበበትና ከተሰራበት በቂ ጊዜ ይሆናል ሲሉ አመልክቷል ይህ በእንዲህ እያለ ተቃዋሚ የፖለቲካ ፓርቲዎች ህዝቡ ድምጽ የሚሰጣቸው ገዥውን ፓርቲ ለመቃወም ቅሬታውን ለመግለጽ እንጂ ስልጣን ቢይዙ ሀላፊነት ቢሰጣቸው እንደሚሰሩ ሳይጠራጠር በማመና ለመሆኑን ጠቁመው ተፎካካሪ ፓርቲዎች ይህንን እውነታ መቀበል አልቻሉም ሲሉ ተችቷል ተቃዋሚ ማለት ስልጣን መያዝ ይችላል ሀላፊነት ሊወጣ ይችላል የሚለውን አረዳድና መንፈስ በህዝቡ ላይ አይታይም አልሰፈንም ፓርቲዎቹ በዚህ ደረጃ እየተዘጋጁ ባለመሆኑ ነው በጊዜያዊ አስተዳደሩ ላይ ለመሳተፍ ድፍረት ያጡት ተቀብለውና ተሳትፎ ቢሆን ኖሮ እንደ ዝግጅት ሊጠቀሙ

ኢሰመኮ የመንግስት የህግ ማስከበር ዘመቻን አጸደቀ ኮሚሽኑ መንግስት በአማራ ክልል እየወሰደው ያለው እርምጃ የሚመለከት መግለጫ ያወጣ ሲሆን በብልጽግና አጠራር እርምጃውን የህግ ማስከበር ዘመቻ ሲል ጠርቶታል በአማራ ክልል የተወሰኑ አካባቢዎች በመከላከያ ሰራዊትና ታጣቂዎች መካከል በከባድ መሳሪያ ጭምር ታግዞ እየተካሄደ ባለው የቶኩስ ልውውጥ በሲቪል ሰዎች ላይ የሞት የአካልና የንብረት ጉዳት መድረሱንም የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል ኢሰመኮ በመግለጫው በሰሜን ጎንደር ሰሜን ወሎና ሰሜን ሸዋ ዞኖች አንዳንድ አካባቢዎች ግጭት ያለመኖሩን ገልጾ በተለይ ሸዋ ሮቢዝ አርማኒያ አንጾኪያ ገምዛና ማጀቴ በመከላከያ እና በአካባቢው ታጣቂዎች መካከል የቶክስ ልውውጥና በከባድ መሳሪያ ጭምር የታገዘ ጥቃት እየተከናወነ መሆኑን ገልጿል በዚህም ምክንያት በሲቪል ሰዎች ላይ የሞት የአካልና የንብረት ጉዳት ደርሷል ያለው መግለጫው ከደሴ ወደ አዲስ አበባ የሚወስደው መንገድ በተለያዩ ጊዜያት የተዘጋ መሆኑን ለማረጋገጥ ተችሏል ብሏል በተጨማሪም በክልሉ ያሉ የተወሰኑ ተቃዋሚ የፖለቲካ ፓርቲ አባላት የክልል ልዩ ኃይሎችን እንደገና የማዋቀር ውሳኔን በመቃወም የተካሄዱ ሰልፎችን መርቷል አሰባብሯል የተባሉ ወጣቶች እንዲሁም ከፋኖ ቡድን ጋር ግንኙነት አላቸው ተብሎ የተጠረጠሩ ሰዎች እንደታሰሩ አረጋግጫለሁ ብለዋል ኢሰመኮ በየትኛውም የሀገሪቱ ክፍሎች የሚፈጠሩ ተጨማሪ ግጭቶች ሰብአዊ መብቶች ላይ አስከፊ ወይም ከባድ ጥሰቶች የሚያስከትሉ መሆኑን በመገንዘብ የሚመለከታቸው ወገኖች ችግሩን በሰላማዊ መንገድና በውይይት እንዲፈቱ ግጭቱን ከሚያባብሱ ድርጊቶችና ንግግሮች እንዲቆጠቡም ሰመኮ አሳስበዋል በመጨረሻም ስለደረሰው ጉዳት ሁሉ አስፈላጊውን ምርመራ በማድረግ ተጠያቂነት እንዲረጋገጥ በማናቸውም ሁኔታ የሚፈጸሙ እስራቶች ህግን መሰረት ያደረጉ በተለይም የጥብቅ አስፈላጊነት ተመጣጣኝነትና ከመድሎ ነጻ መሆን የሚሉትን የሰብዊ መብቶች መርሆችን ያከበሩ መሆናቸውን መንግስት እንዲያረጋገጥ ኢሰመኮ ጥሪ አቅርቧል። የጀርመኑ መራሄ መንግስት አዲስ አበባ ገቡ የብልጽግናው አገዛዝ መራሄ መንግስቱ አየር ማረፊያ ሲገቡ በሚኒስትር ዴታ አቀባበል እንዲደረግላ ሰዎቹ አድርጓል አዙ ያቀባበል ፕሮቶኮልን ችላ ሲል ይህ የመጀመሪያው አይደለም የአሜሪካ መንግስት የውጭ ጉዳይ ሚኒስትሩን ወደ ኢትዮጵያ ሲልክ መንግስት በስልጣናቻቸው ሳይሆን ሚኒስትር ዴታ እንዲቀበሏቸው ማድረጉ ይታወሳል የጀርመኑ መራሄ መንግስት ኦላፍ ሾልዝ በኢትዮጵያ ይፋው የስራ ጉብኝት ለማድረግ በዛሬ ዕለት አዴ አበባ ገብቷል መራሄ መንግስቱ የጀርመን ከፍተኛ የስራ ኃላፊዎችን ባለ የተቋማት መሪዎችን እንዲሁም በርከት ያለ የልዑካን አባላትን አስከትለው ነው ቦል አየር ማረፊያ የደረሱት በ ዝበቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የውጭ ጉዳይ ሚኒስትር ዴታ ብርቱካን አያኖ አቀባበል አድርጎላቸዋል በዴታ የተቀበሏቸው የመራሄ መንግስቱን የስራ ጉብኝት አስመልክተው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በሰጡት መግለጫ ጉብኝቱ ታሪካዊና ጠንካራ የሁለት ግንኙነት ላላቸው ኢትዮጵያ ና ጀርመን ከፍ ያለ ፋይዳ ያለው መሆኑን ተናግሯል ትብብሮችን ለማሳደግ የጋራ ተጠቃሚነትን ለማላቅ የመራሄ መንግስት ሹልዝ ጉብኝት ትርጉም ያለው መሆኑንም ገልጿል ሾልዝ በኢትዮጵያ ቆይታቸው ከፕሬዝዳንት ሳለወርቅ ዘውዴ ከጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ጊዜያዊ አስተዳደር ረዕሰ መስተዳደር ጌታቸው ረዳ ና ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ ጋር ይወያያሉ ተብሎ ይጠበቃል በቆይታቸውም ስለ ሰባዊ እርዳታ የአየር ንብረት ለውጥ የሁለት ትብብር እንዲሁም እንደ ሱዳን ግጭት ያሉ ቀጠናዊ ችግሮችን መፍታት ላይ ውይይት እንደሚያደርጉ ተገልጿል ዮላፍ ሹልዝ ጉዞ ስልጣን ከያዙ በኋላ ወደ አፍሪካ የሚደረግ ሁለተኛ ጉዞቸው ሲሆን የኢትዮጵያ ጉብኝታቸውን እንዳጠናቀቁ ወደ

የወላይታ የክልልነት ጥያቄ በፍርድ ቤት እንዲዳኝ ሊጠየቅ መሆኑ ተሰምቷል ህገ መንግስቱን የጣሰ ውሳኔ በፌዴሬሽን ምክር ቤት በመወሰኑ የተነሳ በዞኑ ህዝቡ ያላመነበት ህዝበ ውሳኔ ተደርጓል ያለው ፓርቲው በዚህም የተነሳ የአገሪቱ ህዝብና ጉልበት እንዲባክን ሆኗል በሚል ምክንያት ነው የወላይታ ህዝብ ዲሞክራሲያዊ ግንባር ተመሳሳይ አቋም ካላቸው ፓርቲዎች ጋር በመሆን ህዝበ ውሳኔ እንዲደረግ የተወሰነበትን አግባብ ወደ ፍርድ ቤት ብቻ ሳይሆን ወደ ፌዴሬሽን ምክር ቤት የህግ ጉዳዮች ና የህገ መንግስት ጉዳይ አጣሪ ፍርድ ቤት ድረስ እንዲወሰድ በፓርቲው ስራ አስፈጻሚ ተወስኗል የክልሉ ፓርቲም ጉዳዩን በቅርቡ ወደ ፍርድ ቤት ለመውሰድ ከህግ ባለሙያዎች ጋር እየሰሩ መሆኑን ገልጿል ፓርቲው በፌዴሬሽን ምክር ቤት የተወሰነውን ውሳኔ ላይ ያለውን ቅሬታ ና የይግባኛ ቤቱታ ሶስት ጊዜ በደብዳቤ ጠይቆ ምላሽ እንዳላገኝ አስታውቋል ምርጫ ቦርድ ከደቡብ ክልል የክልልነት ህዝበ ውሳኔ በድጋሚ እንዲካሄድ የወሰነውን የወላይታ ዞን ህዝበ ውሳኔን ሰኔ 12 ቀን እንደሚያካሄድ ሐሙስ ሚያዝያ 6 ቀን 2015 ከባለድርሻ አካላት ጋር ባደረገው ምክክር ላይ ተናግ ተናግሯል በወላይታ ጋሞ ኮንሶ ጎፋ ጌዲዮ ና ደቡብ ኦሞ ዞኖች እንዲሁም በአማሮ ባስኬቴ ደራሼ አሌ ና ቦርጂ ልዩ ወረዳዎች ህዝበ ውሳኔ የተካሂደው ጥር 29 ቀን 2015 ነበር ቦርዶ የወላይታ ዞን ህዝበ ውሳኔ የህግ ጥሰቶች ተፈጽሞበታል በማለት ውጤቱን ሲሰርዝ ቀሪዎቹ በአብላጫ ድምፅ አዲሱን ክልል ለማቋቋም የሰጡትን ድምፅ ግን አጽድቋል በድጋሚ እንዲካሄድ የተወሰነውን የወላይታ ዞን ህዝብ ውሳኔን በተመለከተ ሐሙስ በተደረገው የባለድርሻ አካላት ውይይት ላይ የተገኘ የተገኙት የወላይታ ብሔራዊ ንቅናቄ ሊቀመንበር አማኑኤል ሞጊሳ ህግ ተጥሷል ብሏል የህግ ጥሰቱ የተጀመረው የምርጫው መዝገባ ላይ ሳይሆን የሪፈረንደም ውሳኔው ተሽሮ የፌዴሬሽን ምክር ቤት የህዝብን ፍላጎት ያላካተተ አማራጭ ከመጣበት ጊዜ ጀምሮ ነው ብሎ ቢወስደው የተሻለ ነው ምክንያቱም የመንግስት አመራሮችም ለዚህ መጠየቅ አለባቸው የፌዴሬሽን ምክር ቤትም የዜጎችን መብት ሊያስከብር የተቋቋመ ተቋም ይህንን በመጣቱ መጠየቅ አለበት ስለዚህ ህዝብ ውሳኔ በህግ ሊታገድ ይገባል የሚል ሀሳብ አለኝ ብለዋል ሲል ዋዜማ ራዲዮ ዘግቧል በውይይቱ ላይ የተገኙት የኦሮሞ ነጻነት ግንባር ተወካይ የህዝብ ውሳኔው ህግ የተጣሰው በፌዴሬሽን ምክር ቤት ነው የወላይታ ህዝቦች የክልልነት ጥያቄን ህገ መንግስታዊ ነው ስለዚህ ህጉ የተጣሰው በዜጎች ብቻ ሳይሆን በፌዴሬሽን ምክር ቤት ና በራሱ በምርጫ ቦርድ ጭምር ነው ሲሉ ተናግሯል ምርጫ ቦርድ ለተነሱት ጥያቄዎች ምላሽ ሲሰጥ ፌዴሬሽን ምክር ቤት ህዝብ ውሳኔ አድርጉ ብሎ ሲልከን አይ አናደርግም የምንልበት ስልጣን የለንም ተሰፍሮ ከተሰጠን ስልጣን ውጭ አንወጣም ተሰፍሮ የተሰጠንንም ስልጣን በአግባቡ ከመጠቀም ወደኋላ እንልም ብሏል መንግስት በሲድ አማና ደቡብ ምዕራብ ኢትዮጵያ የሚታረስ መሬት ሙሉ ለሙሉ በሲድ መጠቃቱን አሳወቀ ታራሽ መሬቱን ለማደስ እያደረገው ያለው ጥረት አስር በመቶ ብቻ መሆኑም አረጋግጧል በኢትዮጵያ የተለያዩ ክልሎች በሲድ አማነት የተጠቁ መሬቶችን ለማከም በዚህ ዓመት ከሚያስፈልገው የኖራ መጠን ውስጥ እስካሁን ማቅረብ የተቻለው አስር ነጥብ ሶስት በመቶ ብቻ መሆኑን የግብርና ሚኒስቴር አስታውቋል የሲድ አማና የደቡብ ምዕራብ ኢትዮጵያ ክልሎች የሚታረስ መሬታቸው ሙሉ ለሙሉ በሲድ አማነት እንደተጠቃም ተገልጿል ሚኒስቴር ይህንን ያስታወቀው የዘጠኝ ወራት የስራ አፈጻጸም ሪፖርቱን ሚያዝ 25 ቀን 2015 ለተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው የሚኒስቴር መስሪያ ቤቱ እንዳሳወቀው በአሲድ የተጠቃ መሬትን ለማከም የሚውል 1.05 ሚሊዮን ኩንታል ኖራ በተያዘው በጀት አመት ለማቅረብ እቅድ ተይዞ የነበረ ቢሆንም እስካሁን ማዘጋጀት የተቻለው 110 ኩንታል ገደማ ነው ሚኒስቴር መስሪያ ቤቱ አሲዳማ መሬትን ለማከም የያዘው እቅድ አፈጻጸም ዝቅተኛ መሆኑ ከፓርላማው ቋሚ ኮሚቴ አባላት ጥያቄ አስነስቷል ኢትዮጵያ ውስጥ ለእርሻ የሚውል 16 ሚሊዮን ሄክታር መሬት ያለ መሆኑንና ከዚህ ውስጥ 43 በመቶ በአሲዳ የተጠቃ መሆኑን አስታውቋል ትርፍ አምራች ተብሎ በሚታወቀው የሀገሪቱ ምዕራባዊ ክፍል የሚገኝ መሬት በይበልጥ በአሲዳ ማነት መጠቃት ሆን ሚኒስትር ዴታ ተናግሯል የሲዳማ ና የደቡብ ምዕራብ ኢትዮጵያ ክልሎች ሙሉ በሙሉ የእርሻ መሬቶቻቸው በአሲዳ ማነት መጠቃታቸውን የጠቀሱት ፕሮፌሰር እያሱ በኦሮሚያ ክልልም ችግሩ በስፋት እንደሚስተዋል ጠቁሟል የአማራና የደቡብ ክልሎች በምራ ምዕራባዊ ክፍሎቻቸው የሚገኙ የእርሻ መሬቶች እንዲሁ በአሲዳማነት መጠቃታቸውን ዘርዝረዋል በኢትዮጵያ በአሲዳም ማነት ከተጠቃው አጠቃላይ 7 ሚሊዮን ሄክታር መሬት ውስጥ ሁለት ሚሊዮን ሄክታር የሚሆነው ጠንካራ በሚባል ደረጃ የተጎዳ በመሆኑ ማምረት ወደ ማይቻልበት ደረጃ መድረሱን ሚኒስቴር ዴታው በዚሁ የፓርላማ ስብሰባ ላይ ተናግረዋል ከአሲዳም የተነሳ ከምርት ውጭ የሆኑ በርካታ መሬቶች አሉን ምርታማ በሆኑትም አካባቢዎች ላይ የምርት መቀነስ በከፍተኛ ሁኔታ ይታያል 50 ኩንታል የሚሰጠው ወደ አምስት ኩንታል ና ወደ ምንም ኩንታ ላይ መስጠት አቅም ማጣት ደረጃ ላይ ደርሷል ብሏል መንግስት ይህንን ችግር ለመፍታት እያደረገው ያለው ጥረት ግን 10 በመቶ መሆኑ አስተችቶታል የሪዮት መረጃዎች አበቁ ሰላም